ጤና ይስጥልን የሪፖርተር ዜና ይመስናዶ ፕሬዝዳንት ዶክተር ሙላቱ ተሾመ 2007 ዓመተ ምህረት ዜጎች ካድሎ የጸዳም የመንግስት አገልግሎትን እንዲያገኙ የህዝቦች አብሮነትና የመከባበር ድምጾች የሚሰሙበት እንዲሆን ጠየቁ። የህዝብ ተወካዮችና የፌዴሬሽን ምክር ቤቶች የሥራ ዘመን መስከረም 26 ሰኞ ሲጀመር የመክፈቻ ንግግር ያደረጉት ፕሬዝዳንት ሙላቱ መንግስት ዘንድሮ ሊያከናውኑ ይገባል የተባሉ ዋና ዋና ነጥቦችን ይፋ አድርገዋል። በፖለቲካ ዘርፍ ሊደረጉ ይገባል ከተባሉት ነጥቦች መካከል የህዝቦችን መቃቃር ጽንፈኝነትንና ህውከትን የሚሰብኩ ኃይሎችን መታገል አንዱ ሲሆን የህዝቦች አብሮነትና የመከባበር ድምጾች ይበልጥ እንዲገኙ ርብርብ የሚደረግበት እንዲሆን ጠይቀዋል። ዘንድሮ የሚካሄደው አገር አቀፍ ምርጫ ነጻና ዲሞክራሲያዊ እንዲሆን መንግስት አስፈላጊውን እንዲያደርግ እንዲሁም ሁሉም የምርጫው ተዋናይ ወገኖች በየደረጃው የጎለበተ የመጣውን ዲሞክራሲያዊ ስርዓት ኃላፊነት በተሞላበት መንገድ ወደ ሌላ ከፍታ ያሸጋግሩት በማለት ጥሪ አቅርበዋል። በኃይል አቅርቦት ረገድ ባለሀብቶችና የኢትዮጵያ ህዝብ መስተጓጎል እንደደረሰባቸው በመግለጽ ለተፈጠረው መስተጓጎል በታላቅ አክብሮት ይቅርታ እንጠይቃለን የሚል መልእክት ፕሬዝዳንት ሙላቱ ለህዝቡ አስተላልፈዋል። ዮሐንስ አንብርብር ዘገባ። የኢትዮጵያ ቤተክርስቲያን ግልጽ የሆነ መዋቅር ያላት ቢሆንም በስሟ የሚደራጁ ማህበራት ህግና ስርዓት የማይቆጣጠራቸው ከሆነም አሸባሪ የመሆን እድላቸው የሰፋ መሆኑን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አስታወቁ። ይሄንን በሳልና ህዝብን የሚያገለግል በሳል ካህን ከሌለ ችግር አለ ማለት ነው። በዚህም ምክንያት በአንድ ወቅት አንድ የቤተ ክርስቲያን ሰው የተናገሩት ነገር እዚህ ላይ ለመጥቀስ ወዳለሁ። ምንድን ነው ያሉት? ለመኑ እነግር ወዚየኑ ለመኑ ካህን ከመዘመኑ ወዘመን ከመካህኑ አሉ። ይህም ማለት ምንድን ነው? ሰው ለልማዱ ወይም ምእመን ለልማዱ ችግር ሲያጋጥመው የሚጠይቀው የሚያማክረው የነፍስ አባቱ ነው። የነፍስ አባቱ እውነተኛውን መንገድ የተከተለ ሆኖ ካላገኘው ችግር ውስጥ ይወድቃል ማለት ነው። ፓትርያርኩ ይህን ያስታወቁት የቤተ ክርስቲያንን አስተዳደራዊ አስተሳሰብ ማበልጸግ በሚል መሪ ቃል ከመስከረም 27 እስከ መስከረም 28 በአዲስ አበባ ሀገረ ስብከት መሰብሰቢያ አዳራሽ የተካሄደውን ጉባኤ በከፈቱበት ወቅት ነው። በቤተክርስቲያን ስም የሚንቀሳቀሱ ማህበራት ብቻ ሳይሆኑ ሌሎችም ከቤተክርስቲያን መዋቅራዊ ቁጥጥር ውጪ የሚንቀሳቀስ ሀብትና ንብረት ማካበት የተከለከለና በከባድ ወንጀል የሚያስጠይቅ መሆኑንም ገልጸዋል። በአሁኑ ጊዜ ይህ ድርጊት እየተስፋፋ መሆኑን የጠቆሙት ፓትርያርኩ እየታየ ያለው የማህበራት ዝንባሌ ሀብት ማካበት ለቤተክርስቲያን ብቻ የተፈቀደውን አስራት በኩራት ለራሳቸው መሰብሰብ ከቤተክርስቲያን ውቅና ውጪ ያገር ውስጥና የውጭ ስራዎችን በሌላቸው ስልጣን እየሰሩ መሆኑን አስተውቀዋል። የቤተክርስቲያንና ጥንታዊ ሴቶችንም በአገር ደረጃ የነበራቸው ጠቀሜታ እየቀነሰ ከሄደም የሃይማኖቱና ያገሪቱ መሰረታዊና ማህበራዊ ሴቶች እንደሚጎዱ የተቆሙት ፓትርያርኩ ባህሉ ከተጎዳ ጭካኔ፣ ስግብግብነት፣ ስንፍናና ወንጀል እንደሚበዙ ሳይናገሩ አላለፉም። ፈሪሃ እግዚአብሔር ከመቀነሱና ከመጥፋቱም በተጨማሪ የትውልዱ ስነ ምግባር ተጎርቶ የተለየ አደጋ እንደሚያስከትልም ማሳሰቢያ ሰጥተዋል። የታምሩ ጽጌ ዘገባ። የኢትዮጵያን ኢኮኖሚ ሲገመግም የቆየው የዓለም ገንዘብ ድርጅት IMF የኢኮኖሚ ባለሙያዎች ቡድን ሰሞኑን ይፋ ባደረገው ሪፖርት ኢትዮጵያ ኢኮኖሚዋን ለግሉ ዘርፍና ለውጭ ባለሀብቶች ብትከፍት አሁን ካለው ኢኮኖሚያዊ እድገት የበለጠ ተጠቃሚ እንደምትሆን አስታወቀም። የግምገማውን ሪፖርት ያወጣው IMF ኢትዮጵያ ኤሌክትሪክ ኃይል ማመንጨት ዘርፍንና የመከላከያ ኢንዱስትሪን ለጊዜው በመያዝ ሌሎችን የኢኮኖሚ ዘርፎች ክፍት ብታደርግ ተጠቃሚ ትሆናለች የሚል ምክረ ሐሳብ ሰጥቷል። ከዚህ ቀደም የቴሌኮሙኒኬሽንና የባንክ ዘርፍ ነፃ እንዲሆን በተደጋጋሚ የጠየቀው IMF በአሁኑ ሪፖርቱ የትራንስፖርት፣ የሎጂስቲክስ፣ የስኳር ዘርፎች ለግል ባለሀብቶችና ለውጭ ኢንቨስተሮች ክፍት እንዲሆኑም ጠይቋል። በተያያዘ ዜና አሁን ያለው የመንግስትም ሆነ የመንግስት ተቋማት የአገር ውስጥና የውጭ ብድር ክምችት ተጽዕኖ እንደማያመጣ የሚገልጸው መንግስት
ዓለም አቀፍ ቦንድ ለመሸጥ መዘጋጀቱን ይፋ አድርጓል። ውሳኔውም የወሰነው የአገሪቱን የፋይናንስ ምንጭ ለማስፋፋትና አገሪቱ እምነት የሚጣልባት መሆኑን በመግለጽ የውጭ ቀጥታ ኢንቨስትመንትን ለመሳብ በማቀድ መሆኑን የገንዘብና ኢኮኖሚ ልማት ሚኒስትሩ አቶ ሱፊያን አህመድ መስከረም 24 ቀን በሰጡት መግለጫ ተናግረዋል። በአሁኑ ወቅትም ከሁለት የውጭ ባንኮች ጋር ድርድር እየተደረገ መሆኑንና እስከ ታህሳስ ወር ድረስ እንደሚጠናቀቅም ሳይገልጹ አላለፉም። የዮሐንስ አንበርብር ዘገባ። ሃይማኖትን ሽፋን በማድረግ የሽብር ድርጊት በመፈጸም ወንጀል ተጠርጥረው የተከሰሱ 13 የዩኒቨርሲቲ ተማሪዎች ጥፋተኛ ተባሉ። በፌደራል አቃቤ ሕግ ከአመት በፊት ክስ የተመሰረተባቸውን ተማሪዎች ጉዳይ ሲመረምር የከረመው የፌደራል ከፍተኛ ፍርድ ቤት 14ኛ ወንጀል ችሎት መስከረም 23 ቀን ጥፋተኛ ያላቸው ተከሳሾች የቀረበባቸውን የወንጀል ክስ መከላከል ባለመቻላቸው መሆኑን ውሳኔው ያሳያል። ከሳሽ የፌደራል ከፍተኛ አቃቤ ሕግ 18 የሰው ምስክሮችንና የሰነድ ማስረጃዎችን በማቅረብ እንደ ክሱ ማስረዳቱንም የፍርድ ቤቱ ውሳኔ ያሳያል። ተጠርጣሪዎቹ ባቀረቡት የመከላከያ ምስክር ለፍርድ ቤቱ እንዳስረዱት በአቃቤ ሕግ ስልካቸው እንደተጠለፈና መረጃ እንደተገኘ የተገለጸውን በሚመለከት በፍርድ ቤት ተቀባይነት የሌለው መሆኑን በማስረዳት ውድቅ እንዲደረግላቸው ጠይቀዋል። በዩኒቨርሲቲው ወጣ የተባለ የስነ ምግባር ደንብ ገና በስራ ላይ ያለዋል በመሆኑ ሊጠየቁበት እንደማይገባና የጠየቁት ህገ መንግስታዊ መብታቸውን በመሆኑ በመናገር የአቃቤ ሕግን ክስና ማስረጃ መቃወማቸውን የውሳኔው ሰነድ ያስረዳል። ፍርድ ቤቱ ሁለቱም ተከራካሪ ወገኖች ያቀረቡትን የመከራከሪያ ሐሳብና ያቀረቡትን ሰነድ ሲመረምር ተከሳሾቹ የአቃቤ ሕግን ክስ ማስተባበል ባለመቻላቸው ጥፋተኛ ማለቱን ውሳኔው ያስረዳል። የተከሳሾች ጠበቆች የቅጣት ማቅለያ ለፍርድ ቤት የሰጡ ሲሆን አቃቤ ሕግ ግን በጽፈት ቤት በኩል እንዲያቀርብ መታዘዙን የዘገበው ታምሩ ጽጌ ነው። ክብራትና ክብራን ተመልካቾቻችን፣ ዜናዊ መሰናዶ አበቃም። ተጨማሪ ዜናዎች እንዲሁም ልዩ ልዩ አምዶቻችንን በኢትዮጵያን ሪፖርተር ድረገጽ ማግኘት ይቻላል። ሰናይ ጊዜ። ክብረት ይስጥልኝ።